Voice of America. እግዚአብሔር ሰጠ እግዚአብሔር ነሳ በሚል የፈጣሪያቸው ቃል እየተጽናኑ እንደሚገኙ የገለጹት የኢትዮጵያ አየር መንገድ ንብረት የሆነውና ከአትላንት በስቲያ ቢሾፍቱ አቅራቢያ ወደቀው ቦይንግ 737 ማክስ 8 አውሮፕላን አብራሪ ያሬድ ጌታቸው አባት ዶክተር ጌታቸው ተሰማ ናቸው። የርሳቸው ልጅ ብቻ ሳይሆን ብዙዎች ያለቁበት አደጋ በመሆኑ በቦታው ላይ በስማቸው የመታሰቢያ ሐውልት ቢቆም ምኞታቸው እንደሆነ ነግረውናል። ምክንያታቸው ደግሞ ከአደጋው ከፍተኛነት የተነሳ የልጃቸውን አስክሬን አግኝተው መቅበር እንደማይችሉ ስለተረዱ ቢያንስ ለመታሰቢያ እንኳን ስሙ በቦታው ቢሰፍርልኝ ወዳለሁ ብለዋል። ማምሻውን ሀዘን ከተቀመጡበት አዳማ የሚገኘው የአንድ ወዳጃቸው ቤት በስልክ አነጋግሬያቸው ነበር። ዶክተር ጌታቸው እግዚአብሔር ያጽናውት ጽዮን ግርማ አባላለሁ ከአሜሪካ ድምጽ ራዲዮ ጣቢያ ነው መደውልልዎት። አመሰግናለሁ በጣም። እሺ ዶክተር ጌታቸው ተሰማ ኖት ናይሮቢ ነበር የሚኖሩትና ልጆት ካፒቴን ያሬድ ጌታቸው የተወለደውም ናይሮቢ መሆኑን ሰምተናል በተለያየ መንገድ። እስቲ ግን ከርሶ ካንደበቶ የት ነው የተወለደው ልጆት? የት ነው ተማረው? እስቲ የልጆትን የህይወት ታሪክ ይንገሩን። ናይሮቢ ነው ናይሮቢ ነው የተማረው። ያ የተወለደው እኔ እዚያ ሐኪም ነበር። እዚያ ነው የተወለደው የተማረውም እስከ ኤሌቭል ድረስ። እንደምታውቀው ብሪትሽ ሲስተም ኤሌቭል የሚባል አላቸው። ሰከንደሪ ስኩል በኋላ ያው በኢትዮጵያ ስታሳይ እንደ ኮሌጅ እንደማለት ነው። ከዚያ በኋላ ወደ ሳውዝ አፍሪካ ለመሄድ ነበረ ፍላጎቱ ለመማር ፓይለት ለመሆን። አይ ሳውዝ አፍሪካ ከምትሄድ ኢትዮጵያ ሄደ ተማር ብዬ እዚህ አመጣሁት። እና ልጆችም አሉ ግን አንድ አስራት እንኳን አውጣ ለኢትዮጵያ ብዬ እዚህ ትምህርቱን ጨረሰ። እና በኋላ ያው ረዳት አድርገውት ከተወሰነ አመት በኋላ ያው ካፕቴን አደረጉት። ብዙ ጎበዝ ነበር በትምህርቱ። አሜሪካንም አንድ ሁለት ጊዜ አልቀውታል። ጥሩ ውጤት እያዘ ነው የመጣው። ቦይንግ ሄዶ ነበር። እርሶ ናይሮቢ ሐኪም ነበርኩ ብለዋል። ምን አይነት ሕክምና ላይ ነው የነበሩት? ማክሲሎፌሻል ሰርጀሪ ይባላል። የአንገት በላይ እንደ ፕላስቲክ ሰርጀሪ ነው። በተጨማሪም የጥርስ ሐኪም ነኝ። ሁለቱም ኳሊፊኬሽን አለኝ። እዚያ ብዙ አመት ፈርቻለሁ። ወደ ለመንግስት አንድ 25 አመት ፈርቼ ነው ሪታየር ያደረኩት። ፕራይቬት እንሰራ ነበር። ሌሎች ልጆች አሉኝ ብለዋል እና ስንት ልጆች ነው ያሉት? ያሬድ ስንተኛ ልጆት ነበረ? ያሬድ 5ኛ ልጄ ነው። ከስንት ልጆች መሀል ማለት ነው? በጠቅላላው 6 ናቸው። ያሬድ ወደ ኢትዮጵያ መጥቶ ትምህርቱን ጨርሶ ከዛ አየር መንገድ ገብቶ ነበር ብለዋል እና ምን ያህል ጊዜ ነው አየር መንገድ ገብቶ ማገልገል ከጀመረ? አንድ 10 አመት ሆኖ አይቀርም። መጀመሪያ 2 አመት ተኩል ነበር ኩርሱ የጨረሰው። ከዚያ ደግሞ 5 ነው 6 አመት በረዳትነት ያው ረዳት ሆኖ ሰርቷል። ከዚያ በኋላ ነው ከ2010 ጀምሮ መሰለኝ ካፕቴን ያደረጉት ፕሮሞሽን የሰጡት። በመሰረቱ ልጁ ያንግ ነው፣ ገና 30 ባልሞላው 1989 ነው የተወለድ ብዙ ላይ እና አክሰለሬት ፕሮሞሽን ነው። 3 አይነት ቋንቋ ይችላል። ምክንያቱም እናቱ ኬንያዊት ናቸው። የሱዋሂሊ ቋንቋ፣ አማርኛ፣ እንግሊዝኛ ቀላጥፎ መናገር ይችላል የሚል አንድ ጓደኛው እማኝነት ሰጥቶ አይቻለሁና እንዴት ነው ይሄንን የቋንቋ ችሎታውን አዳብሮ የነበረው? ልክ ነው። ያው ሶማሊኛ፣ እንግሊዝኛው እዚህ ሀገር ተማሪዎች የምትማሪው ነው ኬንያ ውስጥ። የእኛ ተማሪዎች ኢትዮጵያ ውስጥ ያው አማርኛና እንግሊዝኛ እንደሚማሩት ያው ደግሞ ሶማሊኛና እንግሊዝኛ ነው። አማርኛ ብዙ ከመጣ ነው የተማረው። ያልታሰበ አደጋ ነው የደረሰብን። እንዴት ነው ህይወቱ ማለፉንና አደጋውን የሰሙት? እርሶ ነግሮት ነበረ ወደ ናይሮቢ እየሄደ እንደነበረ? ተደዋውላችሁ ነበረ? አግኝተውት ነበር ከአደጋው በፊት? አዎ፣ ብዙ ጊዜ የሚደውልልኝ ሲመለስ ነው። ለእናቱ ግን ጠዋት ከመነሳቱ በፊት መምጣቱን ደውሎ ነግሯታል። እናቷ ደውላ ያሬድ እስካሁን አልመጣም፣ ምንድነው ችግር አለው ያለችኝ። እኔ ከዚያ በኋላ መከታተል ጀመርኩ። በስልክም በምንም በምንም ጓደኞቹ ጋር በመደወል አየር መንገድ በመደወል ጠይቄ ያለውን አደጋ መድረሱን ተረዳሁ።
ግን እዚያ ቦታ መሄድ አልተቻለም፣ አክሰሴብል አይደለም አሉኝ። አዎ፣ እና ትልቅ አደጋ ነው። እኔ የምልሽ የእኔ ልጅ ብቻ አይደለም፣ ብዙዎች ናቸው እዚያ የረገፉት። ህጻኖቶች አሉ፣ ሴቶች አሉ። የውጭ ሀገር እንግዲህ መቼም በመሰረቱ ምን ታደርጊዋለሽ፣ ሀገር ሲገነባ በሰላምም በጦርነት ጊዜ ብዙ መስዋዕት ይቀርባል። ከዚያ ውስጥ የእኔም አንዱ ልጄ ነው መስዋዕት ያቀረበው። ታስታውሽ እንደሆነ ጠቅላይ ሚኒስቴራችን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያንን ባሉት መሰረት የኔም ልጅ ኢትዮጵያ ሆኗል። ዜግነቱ ግን ኬንያዊ ነበር። ያው እንግዲህ የተወሰነ ዓመት አገልግሏል ኤርላይንሱ። በስራም ጎበዝ ነበር ነው የሚሉት ጓደኞቹ። አለቆቹም እዚህ መጥተው ነበር ትላንትና። ስልክም አጥናንተውናል ከጠቅላይ ሚኒስቴሩ ቢሮ ከፕሬዚዳንቱ ቢሮ። ይህ ሁሉ ለእኛ የመንፈስ ጥንካሬ ይሰጠናል። እና እንግዲህ ይህ ለመመስለው ታሪኩ ባጭሩ ነው። እንግዲህ እንደ ጠቀሱልን የስራውን ችሎታውን በተመለከተ ከሌሎች ስራ ባልደረቦቹም እንደ ሰሙ ነግረውናል። በባህሪው ግን ምን አይነት ልጅ ነበረ ልጆት? ያሬድ ቨሪ ስፔሻል ቻይልድ እና ዩኒክ ነበር። በጣም ዩኒክ ፕራይመሪ ሰከንደሪ ሆኖ በዋና አንደኛ ብዙ ጊዜ ስለሚወጣ ወደ 15 የሚሆን የዋና በየሰመስተሩ የሰበሰበው አንድ ቤት ፈቅሎ አንድ ቤት። እንዲያውም ተማሪዎቹ ምን ይሉት ነበር? ሚስተር ፊሽ ይሉት ነበረ። በጣም በስዊሚንግ ጎበዝ ስለነበረ ልጁ በብዙ መልኩ ብሩህ ነበር። ትህትና የነበረው ልጅ፣ ሁሉንም አክባሪ እና ትልቁ ደም ትንሽንም ብዙዎቹ ጓደኞችን ጠይቀሽ እንደሆነ በጣም ነው የሚወዱት፣ በጣም ነው የሚያከብሩት። በጣም ጥሩ ጠባይ የነበረው ልጅ ነው። ለእኔም በጣም ቅርብ የነበረኝ እንደዚህ አይነት በማብረር ላይ በአየር መንገድ ውስጥ የሚሰሩ ሰራተኞች ቤተሰቦቻቸው ጋር ቶሎ ቶሎ አይገናኙም እና መቼ ነው ለመጨረሻ ጊዜ ያዩት? ከአምስት ቀን በፊት አይቼዋለሁ። ከአምስት ቀን ግን እዚህ ስምለለት ስራ ምናምንም አዲስ አበባ ስላለ አንዳንድ ነገር የሚጨርሰው ስመጣ እሱ የት ነበር የማርፈው እና እዚያ ነው የማገኘው ብዙም ጊዜ። በሌላ ጊዜ ግን ማታ ማታ በተመለሰ ጊዜ ጠዋት ከበረረ ማታ ሲመለስ ይደውልልኛል። ማታ ከበረረ ደግሞ ጠዋት ያቦን መለስበት ጊዜ ነበር የሚደውልልኝ። ይህን የመሳሰለ በጣም ሂ ዋዝ ቴኪንግ ኬር ኦፍ ሚ በብዙ መልኩ። ትዳር መስርቶ ልጆች ወልደዋል ወይስ ብቻውን ነበር የሚኖረው? የለም፣ አልመሰረተም። ሊጋቡ ከአንድ ሌላ ኢትዮጵያዊት ልጅ ጋር እሷም ኤርላይንስ ውስጥ ካፕቴን ነች። ብላን አድርገው ነበር ሳይሆን ቀረ። እጮኛ ነበረው ማለት ነው? አዎ ነበረ፣ ፊያንሴ ነበረው። አስተዋውቆት ነበረ እጮኛውን ለቤተሰብ? አዎ ትምሉ አባቷን ማውቃለሁ። ከኔ ጋር ነው ሁለት ትናንትና እዚህ እውነት ነው ያለ ነገር ተፈጠረ። ይኸውልሽ ያልታሰበ ነገር ነው። ምን ማድረግ ይቻላል? ያው በክርስቲያን ሃይማኖት እግዚአብሔር ሰጠ እግዚአብሔር ነሳ የሚለዋል እና እንግዲህ በዚያ ከታመነበት ምናልባት ያው ምጽአተ ክርስቶስ ሲመጣ የሆነው ነገር ይሆናል። እንታይ ይሆናል አይታወቅም። በእምነታችን ይሄ ነገር አለ። ምጽአተ ክርስቶስ ሲመጣ ሙታን ሁሉ ይነሳሉ ይላል። እኔ ግን ለጊዜው በጣም አንደበቴ ነው የተነካው፣ አይምሮዬም በጣም ነው የተመሰሰው እና ልጁ በጣም ክልጅ ነበር ተሁሉ እና እሱን ረፕረስ የሚያደርጉ ከሌላዎቹ ልጆቼ አሉ ብዬ ለማመን ያስቸግረኛል። እሱ የተለየ ትውልድ ነበር፣ የተለየ ፍጡር ነበር። እንዳ እንግዲህ እንደ በሁኔታው እንደምታምነው በታሪካችንም በካልቸራችንም ጥሩ ነገር ረጅም ጊዜ ያገለግልም ይባላል። የመጣ ስለሆነ እባላለሁ። ምንም ኮምፕሌን የማደርገው ነገር የለኝም። እንግዲህ አስክሬን ለማውጣት ከፍተኛ ችግር እንደሆነ ባለሙያዎች እየገለጹ ነው እና እንደው አስክሬኑ የመገኘት የመቅበር ነገር ከአየር መንገዱ የተነገራችሁ ነገር አለ? ነገር የለም። ምክንያቱም እንደ ሰማሽው አይሮፕላኑ አፍንጫውን የወደቀው መጀመሪያ መስዋዕቶች ፓይለቶቹ ናቸው። ከዚያም ደግሞ በብዙ ሜትር ወደ ውስጥ ገብቷል ነው የሚባለው አለ ነው 10፣ 15፣ 30 እና ምንም ነገር የለም። እዚያው አፈር ሆነው ደቀዋል።
የነብይ ብቻ አይደለም ብዙዎች